የሰላም ስምምነቱን ተከትሎ የኢትዮጵያ ንግድ ባንክና አንዳንድ የግል ባንኮች በጦርነቱ ምክንያት በትግራይ ክልል አቋርጠውት የነበረውን የባንክ አገልግሎት በአንዳንድ ከተሞች ውስጥ ቢያስጀምሩም ባንኮቹ የገንዘብ እጥረት ስላለባቸው የተሟላ አገልግሎት እየሰጡ እንዳልሆኑ ነዋሪዎች ይገልጻሉ። የመቀለ ከተማ ነዋሪ የሆኑት መምህር ኃይላይ ታረቀ ባንኮቹ ገንዘብ የለንም እንደሚሏቸው ይናገራሉ። አጠቃላይ ሁሉም ባንኮች ብር የለንም ነው የሚሉት። የተለቀቀ ብር የለም፣ የገባ ብር የለም። ስለዚህ ለስሙ ያው ከፍቷል በሩ። ስትሄድ ግን ምንም ብር የሚባል ነገር የለም፣ ልታወጣ ትችልም። ስትጠይቃቸውም ብር የለም ነው የሚሉ። ስለዚህ የባንክ ጉዳይ በሚዲያ ብቻ ነው እንጂ ምንም አገልግሎት የለም። ህብረተሰቡ ብሩ ባንክ አስቀምጦ ተጨንቆ ተቸግሮ ነው ያለው። ከተለያዩ ቦታዎች ይላካሉ፣ ለተጠቃሚው አይደርስም። ስለዚህ በሁሉም ባንኮች ነው። በተለይ ንግድ ባንክ ጭራሽ የለም። እዛ ውስጥ ያለው ብርም አውጥተህ መጠቀም አትችልም ያለው ማለት ነው። የተላከልህም አውጥተህ ልትጠቀም አትችልም። ስለዚህ የሚላክለትም ይሁን ያለው የሚሆን አውጥቶ ምግብ ሊጠቀመው ስላልቻለ በከፍተኛ ሀዘን ላይ ነው ያለው። የመንግስት ሰራተኛ በጣም በጣም ችግር ነው ያለው። በቃ ባንኮቹ ተከፈቱ ቢባልም እስካሁን ድረስ ያገኘነው አገልግሎት የለም የሚሉት ደግሞ ሌላኛዋ የመቀለ ከተማ ነዋሪ ወይዘሮ አለም አሰፋ ናቸው። መንግስት መፍትሄ ይስጠን በማለትም ተናግረዋል። አንድ ነገር አለ የሚባል የምትፈልገው አውጥተ የምትፈልገው ስታደርግ ነው ባንክ ተከፈተ ብለ የምትናገረው መሰለኝ እኔ። እና በአሁን ሰዓት በአሁን ኢኮኖሚ ደግሞ እንዴት ብለህ ነው በዚህ አይነት ኑሮ የምትኖረው? ብር እያለበት አሁን ሰውም እስካሁን ችግር ላይ ነው ያለ። የመጣ መፍትሄ የለም። የኢትዮጵያ መንግስት ይሄ ባንክ ሁሉ እንዲከፍትልን እና እንደ ድሯችን ሰላም ሆነን ኑራችን እንደምንመራ ተስፋ አደርጋለሁ። ባንኮቹ ከሂሳብ ገንዘብ ማውጣትን ጨምሮ የተሟላ አገልግሎት መስጠት የሚጀምሩት የኦዲት ስራ ካከናወኑ በኋላ እንደሆነ ሲነገር ቆይቷል። ከአንድ ወር በፊት የኢትዮጵያ ንግድ ባንክ ፕሬዚደንት አቢሳኖ ለመንግስት መገናኛ ብዙሃን ሲናገሩ የኢትዮጵያ ንግድ ባንክ መቀለ ካለው ዲስትሪክት ጋር ተገናኝቶ የኦዲት ስራ ከተከናወነና ትክክለኛ ሂሳቡ ወደ ሲስተም ከገባ በኋላ ደንበኞች ገንዘብ ማውጣት እንደሚፈቀድላቸው ገልጸው ነበር። አሁን ደግሞ የተባለው የኦዲት ስራ መጠናቀቁን በሰላም ሚኒስቴር የሚመራው የትግራይ አስቸኳይ የመልሶ ማቋቋም ስራዎች ማስተባበሪያ ምክትል ኃላፊ አቶ አበበ ገብረ ህይወት ለአሜሪካ ድምጽ ተናግረዋል። የካሽ ጥረት አለ፣ እውነት ነው። ዋናው ችግር የሆነው በማንዋል የተሰራ ስራ ስለነበረ ወጪ ገቢውን በስርዓት ኦዲት ተደርጎ ተመልሶ አክቲቭ ሆኖ ወደ ስራ እንዲገባ ማድረግ የሚያስችል ሁኔታ አለ ወይ የለም የሚለው በዋናነት ንግድ ባንክ ጋር ኦዲት እየተካሄደ ያለው። የንግድ ባንክ ኦዲት የሚያካሄዱ የብሔራዊ ባንክ ሁለት ቲም ተልኮ ስራውን ጨርሶ ተመልሷል። ስለዚህ ኦዲት ሪፖርቱን መሰረት በማድረግ ቀጣይ ሊኩዲቲ ቃሱን በመልቀቅ በደንብ ሁሉም ባንኮች አክቲቭ እንዲሆኑ ማድረግ የሚወክል ሁኔታ አለ። ለምንድን ነው የንግድ ባንክን ማነሳው? ንግድ ባንክ ነው ብሔራዊ ባንክ ወክሎ አቅርቦትም የክልሉ የሚሸፍነው። ስለዚህ አሁን ነው ኦዲቱ ጨርሶ የተመለሰው። ይሄ ቲም የሚሰራው ሪፖርት ማጠናት በማድረግ የሚያሰራ ሁኔታ አለው ወይስ የለም እንደሆን ለማየት እሱም እየጠበቅን ያለ ነው። ኦልሬዲ መጥተዋል። ሪፖርቱን እንደምሰማለን። ብሔራዊ ባንክም ቀጣይ አሳካ ይዘናል። የኦዲት ስራው መጠናቀቅ አሁን እየተነሳ ያለውን ችግር እንደሚቀርፍም ምክትል ሰብሳቢው ገልጿል። የተሟላ የባንክ አገልግሎቱ የሚጀመርበትን ቀን ግን አልተናገሩም። ይሄ አሁን የመጣው ሪፖርት ካሽ ሲስተም እንዲወሰን የሚያስደርግ ነው። ከንግድ ባንክ ውጭ ያሉት ኮመርሻል ባንኮች እንደ ወዳጅና አንበሳ ባንክ የተወሰነ ካሽ ወስደው እሱ አልቆባቸው ነው አሁን በኮንትራት የተሰራው። ስለዚህ ኦቨርኦል ይህን ችግር አሁን ምንም ነገር በደንብ ሪሶርት ያደርገዋል። በእናንተ ኮሚቴ ግምት በዚህ ቀን ወይ በዚህ ያህል ጊዜ ይጀመራል የሚባል ነገር አለ? አቶ አበበ፣ እንደዛ እንትን ማስቀመጡ አስቸጋሪ ነው። ማለት እኛ አሁን በደንብ የምናውቀው እያንዳንዱን ሴክተር ሞኒተር እናደርጋለን። ምን ያደርጋል? የት ጋር ደርሳችኋል? እቅዳችሁ ምንድን ነው? ለምሳሌ ኦዲት ስላልተደረገ ነው የሚል ነው አንዱ የነበረው። ስለዚህ ኦዲተር ላኩና ኦዲተር ብለን ቻርተን ኦዲተር እንዲላክ ማድረግ ነው። በዚህ ቀን ብለህ እንትን ማድረግ ይቸግራል። አሁን እያደረግን ያለ ነው እኛ የእያንዳንዱ ሴክተር ስራዎችን የሚፈልጉትን ሳፖርትም እየሰጠ ስራዎቻቸውን ቶሎ ቶሎ እንዲጨርሱ ማለት ስራ እየሞከርን ያለ ነው። ከዛ አንጻር ነው። የኢትዮጵያ ንግድ ባንክ የኮሚኒኬሽን ዳይሬክተር አልሰን አሰፋ በበኩላቸው የኦዲት ስራው በሂደት ላይ መሆኑን እንጂ ስለመጠናቀቁ መረጃ የለኝም የሚል ምላሽ ሰጥቷል። ከዚህ በፊት የአሜሪካ ድምጽ ያነጋግራቸው አንድ የባንክ ባለሙያ ባንኮቹ የተሟላ አገልግሎት የማይሰጡበት ምክንያት ገንዘብ ስለሌላቸው መሆኑን ገልጿል። ባንኮቹ ብር የሚያገኙት በብሔራዊ ባንክ ከአዲስ አበባ ወደ መቀለ ሲጓጓዝ እንደሆነ ጠቁመዋል። ለአሜሪካ ድምጽ ገብረ ሚካኤል ገብረ መድህን አዲስ አበባ።